እንገናኛለን ያው ጸጉርሽ እንደዚህ ይጀብ እንደዚህ ነው ማለጥረሽ እንደ ጅራፍ ነው ተኩስሽ ቬሮኒካና ዲጄሊ እንዴት ናችሁ ዘነኞች እንዴት ዋሉ ያለን ስለ ዘነኞች ወሬ የምናወራበት የወሬ ፕሮግራማችን ተጀምሯል ለዚህ ቻናል አዲስ ሆናችሁ ሰብስክራይብ ማድረግ እንዳትረሱ ዛሬ ቪአይፒ ሆነ ወሬ ነው ነግራችሁ ደሞ ለወሬ ቪአይፒ ያለው እንድልትም ይችላልላችሁ አው የወሬም ቪአይፒ ያለው አንዳንድ ወሬዎች ቪአይፒ ያላቸው በተለይ እንደዚህ በጥልቅ ምርመራና በጥልቅ ግምገማ የተገኘ ወሬ ሲገኝ ቪአይፒ ተብሎ ሊጠራ ይችላል ይሄንን አሁን የምነግራችሁ ነው ወሬ ማንንም እንደዚህ ተንተኖት ማንንም እንደዚህ በጥልቅ ግምገማ አይቶት ያገኘው አልመሰለኝም ሰው በቃ በርግጠኝነት አላገኘውም እስካሁን ድረስ እኔ አሁን መነግራችሁ በጣም ተመራምሬ ያገኘሁትን ወሬ ነው ስለዚህ ይሄንን ቪዲዮ ማየት ጀምሩ ላይክ አርጋችሁ ጀምሩ ወደ ወሬው እንለፍ ከሰሞኑ በዚህ በእኛ መንደር የሰውን ቀልብ ሁሉ ስቦ የተወራበት ያለ ጉዳይ አለ የዳኔና የዝጌ የአብሪሽና የሩታ ጉዳይ ማለት ነው አንዳንድ ሰዎችም ለማስተራረቅም ገብተውበታል ልክ እንደረሙ ይለማን ነው የገባው ብቻ በቃ ለማሸማገል አሁን ገብተዋል እኔ ሲመስለኝ የሶስተኛው ያለም ጦርነት የሚነሳው ከዚህ ከሮያል ፋሚሊ ነው እኔ በጥናቴ እኔ በጥልቅ ግምገማዬ የደረስኩበት ነገር ነው እነሱ በሚለቁት ቪዲዮዎች ስር ያሉት ኮሜንቶች አይታችሁታል አንዳንዱ ጽጌን ይደግፈን ጽጌ ታይ ይሄ ዳኔ ተባለ ልጅ ያንቺ መጥፊያ ነው ከሱ ራቂ አደውይለት ሲደውልልሽ አታንሽለት እንዳትቀራረው ካሁን በኋላ እንዳታገኘው ያንቺ መጥፊያ የህይወትሽ መጥፊያ እሱ ነው ስለዚህ አንዳታገኘው ከህይወትሽ አሶጪው ይሄ ድሮም ዳኒ ድሮም ወንድ ምናምን ይያሉ ኮሜንት የሚያደርጉ አሉ እሷን እየደገፉ ሌሎቹ ደግሞ ዳኒን ነው የሚደግፉት ዳኒ ካሁን በኋላ እቺ ጽጌ የምትባል ልጅ ትቅርብ ያንተ የህይወት መጥፊያ እሷ ነች በቃ ይቅርብ እንደደውልላት ከህይወት አስወጣት ምን እንዳትገናኙ ራሱ ካሁን በኋላ ምንም አታረግልህም ድሮም ሴት ምንም አታርግልብ እኛንን ያለ የኛ ምክር ስማ ይሄን ብቻ ያለው የሩታና የአብርሽም ጉዳይ አለ እንግዲህ በሁለቱ ታሪክ ውስጥ ማለት ነው እና አሁን እነሱ እንደዚህ ሲፋጁ እንደዚህ ሲጣሉ ከሩቅ ሆና አሜሪካ ታያለች ለነገሩ ሩቅ አይደለችም እዚሁ አጠገባችን አለ ያለችው ታይና በቃ ጉዳይ ውስጥ ለመግባት ያምራታል እዚህ ዓለም ላይ እኮ አሜሪካ ያልገባችበት ጉዳይ የለም ታውቃላችሁ የኛ የቤተሰብ ጉዳይ ነው በቃ አትግቢብና እኛ አንፈልግም በቃ ይሄ የቤተሰብ ጉዳይ ነው እኛ እንጨርሰዋለን ምናምን ብትሏት ራሱ እኔ እኮ የዓለም ፖሊስ ነኝ ምን አገባችሁ እኔ የማያገባኝ ጉዳይ የለም የቤተሰብ ሆነ የምንም ጉዳይ ያገባኛል በቃ እኔ እንደፈለግኩን ማድረግ ምናምን ብላ ልጋ ትችላለች ይሄ የታወቀ ነው ስለዚህ ይሄ ጉዳይ ላይ አሜሪካ ከገባች ደግሞ ማንን ልደግፍ ትችላለች ጽጌ ነው የምደግፈው የሴቶች መብት መከበር አለበት ምናምን ብላ ስለምታስብ አሜሪካ ጽጌን ደግፋ ትቆማለች ጽጌን ተደግፋታለች ከዛ ሩሲያ ደግሞ አለች ሩሲያ ደግሞ አሜሪካ የገባችበት ቦታ ደስ ይላታል ከሱ ተቃራኒ ሆኖ መቆም ነው ደስ ይላታል ይሄን ታውቃላችሁ ስለዚህ አሁን የሷ ተቃራኒ ሆኖ ለመግባት በማሰብ በመፈለግ ብቻ ምንድነው የምታደርገው ዳኒን ትደግፈዋለች ዳኒን ትደግፈውና በቃ ይዋጣልን ይባሉ ማለት ነው ታዲያ ሶስተኛው የዓለም ጦርነት ተነሳ ማለት አይደለ እኛስ እኛስ ምንም በማናቀው ምንም በማናቀው በቃ በማከለ በቃ ታሪክ እንሆናለን በቃ ምንም በማናቀው ምንም አሁን ምን እናቀለን እኛ ምንም እናቀው ነገር አለ እዚህ ጋር ማየት ያለብን ነገር ምንድነው እሱ ዲጄሊ አለች አሁን ዲጄሊ ከማን ጋር ልቆም ይችላል ማን ነው ልደግም ይችላል አሁን ባለፈው ላይቭ ላይ ከጽጌ ጋር አንቺ እንገናኛለን ያው ጸጉርሽ እንደዚህ ይጀብ እንደዚህ ነው ማለጥረሽ እንደ ጅራፍ ነው የምትወክስሽ እንገናኛለን ይቅርብሽ ታይ ምናምን እያለቻት ነበር እንግዲህ ላይቭ ላይ በቃ ተገናኝ ነይ በቃ ይዋጣልን ማም ሲባባሉ ነበር ላይቭ ላይ ከዛም በአካል ደግሞ ሲገናኙ ምን እንደተፈጠረ ባላቅም የትኛው ሽማግሌ በማከላቸው እንደገባ ባላቅም አብረው ስፖርት መስራት ጀመሩ በቃ ታርቀው ምናምን ጀመሩ አሁን ዲጄሊ ከማን ጋር ነው ልትሆን የምችለው አማንን ነው የምትደግፉ ዲጄሊ አሁን ሲመስለኝ ዲጄሊ የደገፈችው ቡድን ነው በቃ ሁሉንም ማሸነፍ የሚችለው ዳኒን ከደገፈች ዳኒ የዳኒ ቡድን ያሸንፋል ማለት ነው ጽጌን ከደገፈች በቃ ጽጌም ታሸንፋለች ወይ ደግሞ አይ በቃ እኔ ማስታረቅ አለብኝ ምናምን ምትል ከሆነ ደግሞ
እኛ ምን ተርፋለን ማለት ነው? ምንም በማናቀው ነገር ከመአለክ አሁን ዲጄሊ በማከር ከገባች በቃ እኛም ልንተርፍ እንችላለን ማለት ነው። እንደው አስተራቂ ሆነሽ ማግሌ ሆነ አሁን ራሙ ካለ ማልቻለም እኮ ማግሌ ሆኖ እነሱን ለማስተራቅ ሞከረ ግን አልቻለም። እንደውም አሁን ራሙ ካን እኮ የገባው አብሪሽን እና ዳይን ለማስተራቅ ነበር። ለነገሩ አራቱም እኮ አልቷል ሩታን ጣልታለች ማለት ብቻ በቃ ጦርነት ነው ስለያለ ሁሉ አራቱን ለማስተራቅ ሞከረ ግን አልቻለም። በጣም በሚያሳዝን ሁኔታ ሽማግሌ ሆነ ሞከረ ግን አልቻለም። ረሚ ያው ኔ ልንገር አሁን ብቻ አንተ ከመትለፋ ዲጂሊን አስገባተና በሽማግሌዎቹ በቃ ሽማግሌ ሆኑና አቱንም አስተዋውቃችሁ እንጂ ብቻ ናችለው አይደለም እና አሜሪካና ሩሲያ ገብተውበት ብቻ ራሱ ምችሎ ነገር አይደለም ይሄን ነገር እኔ እንደዛ ባይልኝ እንግዲህ ይሄ የሮያል ፋሚሊ ጉዳይ በጣም ጥልፍልፍ ያለ ጉዳይ ነው። ይሄ አንዱ ትክክል ነው አንዱ ትክክል አይደለም ብላችሁ ልትወስኑበት ምችሉ ነገር አይደለም። የትኛውም የፖለቲካ ተንታኝ ይሄንን ጉዳይ መፍታት የሚችል አይመስለኝም። በጣም ከባድ ጉዳይ ነው ያለው። እንደምታውቁት ነው ታሪኩ በጣም ከባድ ጉዳይ ነው ያለው። ላይቭ ላይ ተፈረናጣለሁ መጣላለሁ በኩርኩም ነው የምልህ አሉ እንግዲህ የተባባሉ ነበር። እንግዲህ ቲማይታችሁታል በያስባለው ቪዲዮ ይሄንን ጥልፍልፍ ያለ የፋሚሊ ጉዳይ የፍቅረኞች ጉዳይ አግራችን ላይ ያሉ ተንታኞች ፖለቲካ ተንታኞች ራሱ መፍታት ይችላሉ አይችሉ? ዓለም ላይ ያሉ ይችላሉ አይችሉ? እኔ ብቻ ነኝ ያወቅኩት ያውቄ ይድረሽበት አሁን ይሄንን ተንታኝ እየሰጣችሁ ያለሁት ማንንም አልደረሰበት ማንንም ጥናት አድርጎ አልደረሰበት ምን ጉዳይ እኔ ነኝ አጥንቼ ይደረስኩበት ይሄን ጥልፍልፍ ያለ ጉዳይ ለመፍታት ቁጥብዬ ሳጠና የነበርኩት እኔ ነኝ። ስለዚህ አሁን የሶስተኛው የዓለም ጦርነት ሊነሳ የሚችለው ከዚህ ከሮያል ፋሚሊ ነው። አሜሪካ ጽጌን ትደግፋለች፣ ራሽያ ደግሞ ዳኒን ትደግፋለች። አሁን ነገሩ ትንሽ ያልተገለጠው ሩታና አብሪሽ ማን ሊደግፉ ይችላሉ? ከጽጌ ጎን ሊቆሙ የሚችሉት ይመስለኛል። አይ ሩታ ግን ትራንካ ትላለች፣ ዳኒ ጋር ትችላለች። አብሪሽ ጽጌን ሊደግፍ የሚችለው በቀደም ላይቭ ላይ ካልተጨረስን እና እንውጣ ጉድን አሳያለሁ ኩረክማለሁ ምናምን ሲባባል ነበር። ስለዚህ አብሪሽ ከጽጌ ጋር ሩታ ሊሆን ይችላል። እነሱን ጉዳይ ጥናት ያደረጉበት ነበር። ግን አሁን እያየሁት ያለሁት ዋና መሰረቱ አሁን የነሱ ታሪክ ከኋላ ስለመጣ ነው። ዋናው ታሪኩ ያለው ሮያል ፋሚሊ ውስጥ ነው። ያኒ አብሬሽን ምን አለው? እኔ ሩታን ከአራት ምናምን ዓመት በፊት ነው ማውቃት፣ አንተ ግን የምታውቃት ገና በቀደም ነው ከአንድ ዓመት በፊት ነው የምታውቃት አለው። ይህንን እዛ ቆማ ስትሰማ የነበረችው ጽጌ ንድ ብላ እንደዚህ ነው ወገቧን ያዘችው፣ እንደዚህ ወገቧን ያዘች እና እንዴት ማለት አላገባኝም፣ እንዴት እስቲ ንገረኝ አስረዳኝ ብላ ጠየቀችው። እሱም እኔ ድሮ ላፌ በቃ ድሮ ነው አንቺ ከኔ ጋር መውራት ያለብሽ ስለ ዛሬ ነው፣ ዛሬ ላይ ስለተፈጠረው ነገር ብቻ ነው፣ ያለፈው ነገር በቃ አልፏል፣ ስለዚህ የድሮ ነገር አያገባሽም አላት። እሷን ልክ እንደዚህ ወገቧን እንደያዘች ማለት እኔ እናንተ ከአስር ዓመት በፊት ምናምን እንታዋወቃለን፣ አንተ ግን ከሩታ ጋር እንታዋወቃለን ያልከው ከአራት ዓመት በፊት ነው፣ በመሀል የመጣችው እሷ ምን ማለት ነው? እኔ መረዳት የለብኝም? እኔ ማወቅ የለብኝም? ስለዚህ ጉዳይ ንገረኝ ልረዳ፣ በቃ ንገረኝ ልረዳ አስረዳኝ። በጣም ብዙ ነው የተናገረችው። ከዛን ረሜ እነሱን ለማስታረቅ ለሽምግልና ጽጌን ሄዶ ያናገራት፣ ቀይቅርት አድርጊለት በቃ ታረቁ፣ አንቺ ነሽ ዳይ ልታስማሚ የምችው፣ አንቺ ነሽ ከእሱ ጋር ልትስማሚ የምችው ምናምን ሲላት፣ በቃ እኔ ቅርታ ከአሁን በኋላ አልፈልግም፣ ከአሁን በኋላ እኔ አይኑ ራሱ ማየት አልፈልግም፣ እኔ የምታረቅ ከእሱ ጋር አልፈልግም፣ በቃ በቃኝ በቃኝ አለች። ያለፈውን ጊዜ ዳይና ጽጌ አልተው ነበረ፣ ያስታረቀቻቸው ቬሮኒካ ነች። አሁንም ደግማ ቬሮኒካ ትምጣ፣ አሁንም ብትመጣ ጥሩ ነው ወይስ ዲጄሊ ትሻላለች? ሽማግሌዎቹ እንደዛ ሁለቱ ቢሆኑ ባይ ነኝ። ማነው ሶስቱ ሶስቱ? ረሜም ለካል ረሜም ቢሆን ጥሩ ነው። ረሜ ቬሮኒካና ዲጄሊ ሆነው ሽምግልና ሄደው ቢያስታርቋቸው ባይ ነኝ።
እንጂ እንደዚህ በቀላሉ እሺ የሚሉ ነገር አይመስለኝም። እንግዲህ የኔ የተነታኔ የግምገማዬ የምርምሬ ውጤት ይሄን ይመስላል። እስካሁን ድረስ አብራችሁ ስለቆያችሁ በጣም አመሰግናለሁ። እኔን ጥናት የኔ ምርምር ቆድራችሁት ላይክ ሰብስክራይብ ማድረጉ እንዳትረሱ። በቀጣይ በሌላ ምርምር በሌላ ጥናት እስክንገናኝ ድረስ ቻው።